ልጅ ራስን ይጥፋ። ኧረ አንቺ ንጥፋሽ በእናትሽ። ቆይ ግን አንተ ልጅ ለምን ስራት አይኖርም? ምን አረኩ ያየሽ ይያርኝ አልኳት። ምን አረኩ ይለኛል እንዴ? ምን አረኳት በለኝ። እዚህ ቁጭ ብለ ደንበኞችን ያባረርክብኝ ነው። ከሰርኩ ያየሽ ይጂ ማለት ምን ማለት ነው? አንተ በእናትህ ስራትን ያዝን ያሳፍሳለሁ። ለእግዚአብሔር ብዬ ነው እዚህ ተውኩ። ፌደራል ነው ያንተ በእናትህ። እኔ አትነጅሰኝ እሺ? ያው ቻት ላይ ነኝ። 46 ምን ይመስላል ባክ? ኢንሻአላህ ይከባል። ኧረ ባክ አንተ አለ አይደል እንዴ ነው መንግስት ይያውሉ። ምን አይነሰው የኔ ቆንጆ ምን ልታዘዝ? ኮንዶም ስጠኝ ማለት ኮንዶም ስጠኝ እኮ ላንቺ ተሳስተሽ እንዳይሆን እኔ እናት ፊኛ ነው ኮንዶም ነው መሰጥሽ ኮንዶም ስጠኝ እኮ ምን ይሰራልሽ አለ ወንዶች ራሱ እኮ ለመጠየቅ ፈርተው ጸጉራቸውን አሽቶ ተሽኮርሙ ምናምን እኮ ነው የሚጠይቀው ሻይ ቅጠል አረክሹ እንዴ ራስን ለመጠበቅ ምንድነው ራስ ማከክ ምናምን የሚያስፈልገው እንዴ ራስሽን ደሞ ለመጠበቅ አክቲቪስት አለ እግረኛ አለ ታንከኛ አለ አየር ወለድ አለ እግር ወለድ አለ ብዙ ነገር አለ ምን ይሰራልሽ አለ አሁን በዚህ ነሽ ቢገባ ኮንዶም ከዛም በላይ ነው ቆይ ግን ያኪ ማስረጃ ይዘሻል? በእናት ሸኩላለሁ ኮንዶም ስለይ እሰጥሻለሁ። ይበርደልሻል። ምን አጨቃጨቅሽ? ወጆ ችግር አለ እንዴ? አረ በእናት አባቴ እዚህ ጋር ኮንዶም ስለይ ይመስለኛል። እሺ አይው ሲኒማ ምን ይሆንልሽ? ይሄኛው ይሆንልሽ? ይሄኛው ይሆንልሽ ወይስ ሌላ ይምጣልሽ? ይቀያል ይሄኛው። ይሄኛው መነገራችን ላይ ይሄኛውም እንደሆነ ታውቂያለሽ። ደንበኞቼ እንደነገሩኝ ከሆነ ራሱ አንቺ ሳደክም ራሱ በራሱ ጊዜ ራሱ ያረግልሻል እንጂ አዛዩንክ ነገር አገርምሽም አዙ ይብላሽ። ይኸውልሽ እኛ በማታ ማተናል፣ አንተ ግን በቀን ያጣፍጥልሽ እንጂ አንቺ እንደውምስ ባላ አስራ አይደል? እናንተ ለአስር ብር ካርድ ነው እንዴ እንደዚህ አምስት ሆናችሁ እንደ አበባዬ ጨፋሪ መጣችሁት? ማለት እንዴ ማለት ባላ አምስት ብር ካርድ ብትሞሉማ እንዳለ የሰፈሩ ነው እንደዚህ ቀበሌውን ሴት እንዳለ ሰብስባችሁ ነው የምትመጡት ማለት ነው? አይ እንደዛማ አንነጋገርም። እኔ እኮ አዝኝላችሁ ነው። እዛ ጋር ቅድም ቆማችሁ ታክሲ ስጠብቁ እኮ አይቼ አዝኝ ነው። ፒክ ልታደርገን እንደውም ብቻ እኔ አላምንም። ፒክማ እንዴ ከዘር ነው። ፒክ እንዴት አላረጋችሁ? ምን ችግር አለ? አንተ ቀልደኛ ነህ እናቴ። ባሳችን እንዳታመልጥ እኮ እኔ ዳፍ። ቆይ የምን ባስ ነው? የት ነው የምትሄዱት አሁን? ወደ አቃቂ። አቃቂ እዚች እንዴ? ከፍያ አንዴ አታዳ አቃቂ ከፒያሳ አዝች አቃቂ እንዲበግር እንደዚህ ተጠማዘ ውስጥ ለውስጥ አንይድም። ደሞ ክረምት ነው በቆሏችን እየበላን አቃቂ ነው። ከዚች እዚች ያልከው ገና ሳንደርስ እኮ በእጅ ራሱ ነካት። ምን ችግር አለው አንቺ? የግድ ቆይ ቪት ሲያሪስ ምናምን መሆን አለበት እንዴ? ቀልደኛ ነህ በጣም አረኛ። ግን እኔ በጣም መገርሙ ማለት ነው። ይቅርታ በብራዘር ሴቶች ስትባሉ ግን እኛ እናቃቸዋለን እኮ እንዴ እናቃቸዋለን እኮ እናንተ አራት እግር ጎማ አለው ከተባለ በምን ማርል እንዴ የምትሄዱት? በጣም ቀልደኛ ነው። ሰረ ይሄድ እንደምታውቁ እግዚአብሔር እንደማያውቃችሁ ታራ እናትና አባታችሁን ብትወዱ እኮ ራሱ ልጅ ስማይ ቢል እንደኛ መኪና ብርቃችን አይደለም። እሺ አራባክሽ እናትሽ እንዴ አራ እንዴ አራ ተናገረች እናትሽ እንዴ ያናቃችሁ እንዴ ታርጋ ታያላችሁ እንዴ? የመንግስት ነው የግል ነው ምናምን ብላችሁ ታያላችሁ እንዴ? ታርጋና አናቃችሁም እንዴ? እንዴ እንደዚህ አይደለም መኪና፣ እንደዚህ አምቡላንስ በሽተኛ ያዘ አምቡላንስ እንደዚህ እግዚአብሔርን አምቡላንስ በሽተኛ ያዘ አምቡላንስ እንዴ ወለ ያለ ሴዱላ ሊፍት መጠየቁ አይደላችሁ እንዴ? አረ በጣም እያስከፋህ ነው። አረ ምንድነው? አረ ፒክ አረጋችኋለሁ ችግር የለም።
ማርያም በብራዘር ሊስተር መስራች በግርሜ ለጤንነት የመጨረሻ አሪፍ ሰላም ነው ደና ነህ? አው ሰላም ነኝ በሰላም ነው። አይ ግን ሳይ ግን ትንሽ ተቋቁረህብኛል። አው ሳሞኑን ትንሽ ምናምን ሐሳብ ቢጤ ምናምን ነገር። እኔ እኮ አንተን ፈልጌ እኮ ነው የመጣሁት። በሰላም ነው እንዴ? እንዴ ጧት ሱቅ አልነበርኩ እንዴ? ጧት ማይተኝል እንዴ? ስራ ላይ ነበርኩ ወከባ ምናምን ስለነበረ ጠፋህብኝ። ኩሽና አግባ። አው ውስጥማ አልገባም እዚሁ ቁጭ ብዬ ወይ ሱቅ ተጠብቃለሁ በቃ ወይ። ካልገባ ሱቅ ተጠብቀኝና አስመጣና ወይ። ሱቅ ግን ቶሎ ናሽ። እሺ እሺ ሽማግሌ እንዳልክ በደና ጊዜ ዘመዶችሽን ፈጅተሻቸዋል። አንተ ቆስቲ ቆልገር እኔ ቤተሰቦቼን ፈጃቸው በምን ይሳብ ነኝ? ጋፊ ነኝ ወይስ ምን ልስታስበኝ? አንተ ልጫወት ነው አንኒ እንዴ? እንደሱ በወልዱኝ ታገኘኝ ነበር? ኬታ አባቲ ታለም አባል ዘና ገፋቻቸው ምን አብለም ትለኝ? ልጁ ለችል ልጁ ለች ግን በዚህ ርሜን ታርጌ ነው ወልደልህ ከየት ይመጣል? እስኪ ንገረኝ። አብርሃምና ለሳራ ልጅ ሰጠ ፈጣሪ። አብርሃምና ሳራ ኳሊቲያቸው ሌላ፣ እኔ እናንተ ሌላ። ምን ከረኝ ወጭ ወይ ደም ይፈቅር መቀስ ነው አቀጣ ለባብሽ ነው። እስቲ ቡያ ያቀም ልደን ልገልኝ ነው ይዛ እንት ነው አላማ። እስኪ ንገረኝ። አረ እሱ ክፍት ነው አትማታ ባንዲ ንግባ። አረ ማከ አንተ እኮ አታብር ሽቶሎሽ ነው።
አለ እንዴ? ምን ታረጋለህ? አው ስትቆዩብኝ እኮ ነው ዞር ዞር ብዬ የመጣሁት። በቃ ጠብቀኝ ቆይ ሸኝቻት ልምጣ እኮ። አይ አብሬያችሁ ሊዳ እኔ አብረን ብንሄድ ይሻላል። እሺ ና። እሺ በቃ አሁን ደም ሰተናል። ውጤት እስኪደርስ አባላዘር በሽታ ትመረምራለህ እኮ። እኔ አልችልም። ዝም በል እና ታዲያ እኔ ላሳያችሁ። ይሄ እኮ ካርድ ክፍል እኮ ነው። በዚህ ጋር ነው የምንሄደው። በዚህ ጋር ነው ሂዳ። አሁን መላት አታውራ አታውራ፣ ሂድ ወደዛ። ናግባ ምን አባቱ ሆኗል? ጠዋት አይቻለሁ ልበል? አይ አላየሽ። ቢያንስ አካባቢ ከምስት ሜይ ቢ ተሳስቼ ይሆናል። ይቅርታ። አሀ አዎ፣ እንትን እኮ ማረግሽና ቦታሽ ትንሽ አምታቶ ነው፣ ለዛ ነው። እሺ ምን ልርዳችሁ? ምን ልርዳላችሁ? ምን ባክሽ ዶክተር ዝም በል። ባለጌ ወንድሜ አያድርስ ነው አያድርስ ነው። ይሄ ባለጌ ወንድሜ ያለ ኮንዶም ማለት ነው። ያለ ኮንዶም። አረ ዝም በል በእናትህ አታዋርድኝ። ዝም በል እሺ። ያለ ኮንዶም ከሴተኛ ዳሪ ከተኝቶ አሁን ደም ሰጠን። አሁን የአባላ ዘር በሽታ ላስመረምሮ ነው የመጣሁት። ኦኬ እሺ። ስምን ላስቸግር? ታፈሰ። ኦኬ ልጅቷን ታውቃት ነበር ማለቴ እጮኛ ነበረች እንዴ? እሱ እኮ ምን ይዟት የመጣው? እኔ እኮ የማውቀው ነገር የለም። እና ምንም ሳታውቃት ነው ግንኙነት ያደረጋችሁት ማለት ነው? እሱ ምን ይዟት የመጣው? እኔ አንተ ሳገናኝህ እኔ ኮንዶም ልስጥሽ? እሺ ልምጣ? እንደዚህ ላስገባ ክፍል ውስጥ እና እንደዚህ ይደረጋል? አይደረግም እኮ አይደል እንዴ? እንደዚህ አይደረግም። ይቅርታ አድርግልኝና አንተም ትክክል አልሰራም በእውነቱ። እንዴ ምን አጠፋው ዶክተር? እንዴ ፈነ ዝም በል ዝም በል ልፈነዳ ነው። ኧረ እባክህ እርዳኝ ምናምን ብሎኝ እኮ ነው። የሰፈር ሴት መች ቀረሱ እኮ ሲመጡ እነ ሚቱ 14 ዓመቷን ተየው። ዝም ብለህ አንተ ርቀቀኝ። ወጣት አልቀረው እትዬ ሽብር ይቱታቸው እናቱ አዘኑበት። ይኸው እንደዚህ ቤተክርስቲያን ሄዶ ተጠርጣሩ። ይኸው ታፈሰ ነው የሚባለው ስሙ። በሽታውን አፍሶት መጣ። ከርክር ባምቡሌ ኢቮሉሽን የሚባሉ ለአዲስ በሽታ መጥቷል አሉ። እሱን ሁላ አለበት። አሁን ኤች አይ ቪ ደም ሰጥተን መምጣታችን ነው። ቢሆንም ግን እንደዚህ መሆን አልነበረበትም። ትክክል አይደለም ያው ያለው ነገር። አንተ ግን ተረጋጋ። ማለት በአብዛኛው ጊዜ ቡና ቤት ሴቶችም ሆነ ማንኛውም በእነዚህ አይነት ስራ የሚሰሩ ሰዎች የሕክምና ምክር ስለሚሰጣቸው ከኛ ይልቅ እንዲሁም እነሱም ወር ይጠናቀቃሉ እና ብዙ አትጨናነ ከምርመራ በኋላ እናወራለች። እንዴ ዶክተር ብዬ አንቺም ያለ ኮንዶም ብልግና ነገር ታደርጋለሽ? ዝም በል ማለት እንደዛ ለማለት እንዲ በአይኔ በብረቱ ነው የሰማሁሽ እኮ። በአይኔ በብረቱ እኮ ነው የሰማሁሽ። እኔ ለማንኛውም ተመርምሬ ራሴን አውቅ ያለው። እናንተስ ተመርምሬ ራሴን አውቀሃል? በስመ አብ መንፈስ ቅዱስ ዶክተር። እኔ ይኸውልሽ ከጋብቻ በፊት የሚደረግ ግብረ ስጋ ግንኙነት በፈጣሪም በሰውም ዘንድ ስለሚያስጠይቅ እንደዚህ አይነት ነገር አድርጌ አላውቅም። በዛ ላይ ደግሞ እኔ ድንግል ነኝ። አዎ ሂድ ውጤት ይዘና ከዛ ከዛ ይዘና በሽታ እንዳለ ይታወቃል። ግን ሂድ እስኪ ዶክተር። ይህ አሁን ደግሞ ወደ ራሳችን ጉዳይ ነው። ስለምን ጉዳይ? ስለጠዋቱ ነው ስለምንድን ነው? ማለት በጣም ጠዋት ወድጄሻለሁ። አሁን ደግሞ በጣም ነው የወደድኩሽ። እና እንደው ባገባሽ በጣም ነው ደስ ይላል። ዝም ብሎ መጋባት አለ እንዴ? አሃል አይ ዶክተርዬ፣ ለካ ከጋብቻ በፊት ጅንጀና ምናምን ይቀድማል። እኔ ትመቻወኩ ጥንደኛ ብዬ ነው። አዎ በጣም ቀላል። ዶክተርዬ ስልክሽ ባላንስ አለው እንዴ? ቤተሰቦቹ ይጨነቃሉ ብዬ የዚህ ባለጌ ቤተሰቦች እንዳይጨነቁ ልደውላቸው ብዬ ጠራል።
ቤተሰቦቹ አንተ ዘኪስ ውስጥ ነው እንዴ? ምን ለመልሰልሽ ከፈለክሽ ቁጥሩን ምን ችግር አለው? ከፈለክሽ መልሰልሽ አኔ ደስ ስላልሽኝ እኮ ነው። እግዚአብሔር ቀልቤ በጣም ነው ወደደሽ በጣም። አርከበጋ እዚህ ዘበና ቡና ብንጠጣ በጣም ነው ደስ የሚለኝ። እሺ እሺ አዎ እሺ እሺ መዳን ያለው እሺ ነው። አሜን። ናግባ ምን ትክለሰልሳል? ናግባና ቁጭ በል። ሎተሪ ወጣልኝ። ማጂ ዶክተሮቹ ከሶስት ወር በኋላ ይለው ከሶስት ወር በኋላ ድጋሚ ደም ተሰጥና ትመረመራለ። አሁን ለአሁን ነፃና አሉ። በሰው ውጤት ይዘን የመጣው አይደለም የራሴ ነው። አረ ደፍ የራሴ ነው። እይ ተኔ አላቅም እንዴ አንተ እኮ ከሶስት ወር በኋላ ያለ የደም ምርመራው ነው HIV ምርመራው ነው። ያ በኋላ ዘቡን ደግሞ አሁን ዘፈልህና ሄደ ምርመራለ። በባህል መድኃኒት በሀገር በቀል በባህል መድኃኒት ይድናል። ለማንኛውም እጽፍለታለሁ ምክንያቱም በዚህ ጊዜ እንደዚህ አይነት ነገር እትዬ ብርቄ ምስር አኝከው ለሊት ወፍ ሳይንጫጫ ይተፉለታል። በቃ ይሻላል። ምንም ችግር የለም ዶክተር። የሚያሳስብ ነገር እኮ አይደለም። ምኑ ላይ ነው የሚተፉት? ታዳኔ ላይ ትፉልኝ እንዴ? እሱ ላይ ተፉልታል። ይሄ ሀገር በቀል ነው። በግሽታው ሀገር በቀል ነው። ሜድ ኢን ኢትዮጵያ ሎካል ነው። አይ ቢሆንም ይጻፍለትና አንተ ተመረመር እንደዛ ነው የሚሻለው። እናንተ ትንሽ ከቆየን ሐሳባችን መርመር ነው የምትይው? በቃ ስልኬን ሴቭ አድርገሽዋል አይደለ? እንደዋወላለን። በቃ ብር አንጣ እንጂ አንተ ያለ ብር መዳንም ፈልገ ብርም ፈልገ ምንድነው አንተ? እሺ እኮ ሰጣለሁ። ስንት ሺህ ስንት ብር? ምን ያህል ብር ንገረኝ። ያለህን ፈትሽ ከራስህ ጋር ተበደር። ያለህን ማለት ስንት ብር ነው ያለኝ? ያለኝን ማሰጠው ማለት እኮ ምንም የለኝም እኮ። አዎ ፈልጋለሁ፣ እንሻለሁ ፈልጋለሁ። ያለህን አንጣ። እንዲህ ያለህን እንትልኛ ያለ አንተ ግን እኔ ወንድምህ አይደለሁ እንዴ? እኔ አሁን ብታከም ምን አለበት? ምንድን ነው የምትታከመው? እንዴ ምንድን ነው ይሄ ብር? ብር ነዋ። ምን ነው አንተ ብር ነው ትላለህ እንዴ? አረባክ ታዲያ ኪት ላምጣሽ? ይሄው ጨምራለሁ። አንተ እኔ እኮ አራት አይነት መድኃኒት እኮ ነው የማመጣልህ። አራት አይነት ቢሆንስ እኔ እሺ በቃ ይሄው እሺ እሺ ይሄው እሺ ይሄው እንካ ቁጠሩ። ይሄው በቃ እንካ። ደብዳባ ሰው ወላት መድኃኒት ፈልገ ምንድን ነው ይሄ? እሺ ነው የሆነ ተበደርስ ይከለ ያል። እሺ እሺ ያለኝ ይሄ ነው በቃ ይሄ 5 ብር አየሁ አይደል? ይሄ ነው ያለኝ። ከዚህ ውጪ የለኝም። ለመምጣት እኮ 37 ቁጥር አውቶቡስ እኮ ወረፋ መሰለሽ እንዴ? የሌለ ወረፋ። እኔ ያው ልማዴ በእግር መሄድ ነው፣ ግን በቃ እንዳላስጠብቅሽ ብዬ ተሰልፌ በባስ ህዝብ እየሸተትኩ መጣሁ። ጃኬቱ ታዲያ ይሞቃል? ይሄ ነው እኔ የበናትሽ የዚህ ብርቄ ሽንት ቤት ፈንድቶ ጥንባት ነው። ጉንፋን ነው ጉንፋን ጉንፋን ነው። አይ ባርዛፍ ትላል ካጠንኩበት ነው ተሻለ። ታዲያ የሆነ ነገር አስተካክለን ቤት ነገር ነው። አይ አስተናጋጅ ካለ እንደውም ትንሽ አንጀት ያዝነ የሚያደርግ ነገር ብበላ ደስ ይለኛል። ወይ እርጥብ ወይ ሱፍ ፍትፍት ቢኖራቸው አሪፍ ነው። ትንሽ ወልጭ ያ ወይ ይሄ ካፌ ነው ማለት እንደዛ አይነት ነገር ተፈልጭ መጥቷል። አሁን ለነገሩ እዚህ አርከበ ጋ እንዴ ወጭ ባለ እንጂ ግን እኮ የለም እዚህ ታክሲ መያዣው አለ። ታክሲ መያዣው አለ። አካባቢ እኮ አለ። እርጥብ 10 ብር ነው። እሱ ሁለቱም በበላ እንትን በአንድ ጃምቡ በቃ
ምን ይገርም ተማሽ ይገርም ይላል። በነገር ላይ ወንድም ነው ጓደኛ እንዴት ነው በእናት? ዋጮ ነው እንዴ ብቲ? ነው ዋጮ እኔ እናት እኔ ወንድሙ ይያለው ምን ይሆን? መዳን ይገዛውለት ነው የምን መዳን እኮ አረሳጋዘው ወንድሙ ይያለው የባህል መዳን የባህል መዳኒት ነጭ ሽንኩርት ነጭ አዝሙድ ቁራዝም ኮረሪማ ምናምን እንዳለ ገዝቼ ተጨቅጭቆ ማለት ነው። ልጅም በርበሬ አረክኩ ተስፈጨረ ተሳብ አይደል አስፈጨሰውን አከላቱን ለማንኛውም ተባ ለማሚስ ስላንተ ማታ ነው ስለኔ አው ስላንተ እና እናንተ ሳይደብራችሁ እንደ ማታ ማታ መድበሪያ ያረጋችሁ ማግሌ ሳይላክ አይዋ ማን ነው ከስ ብሎ የሚደርሰው? እኛ አንቺ ስንት ሴቶች ሽማግሌ ካላክ ይያሉ ተገጭካሉ። አንቺ ሽማግሌ ለላክ ስለ ከስ ብሎ ይደርሳል ታያለሽ እንዴ? አንተ በያረል እንዴ አይን ምን ያልዞርኩበታል ማጅላ ነው ኛር እንዴ እንዴ ይሄ ራሱ አሁን ያመጣውል ከጅባትና ሜጫ ነው አንደኛ ተቆርጦ ያርፍ ነው ይሻል እንዴ ይሄ ማር ነው ይሄ ጥቁር አዝሙድ ነው ይሄ አብሽ ነው ምንድነው መሰለኝ ታረጋው እነዚህ ሁለቱን ከአንድ ሾርባ ማንኪያ አንድ ሾርባ ማንኪያ ከዚህ ጋር እንጨቅጨቀ ከተቀባው በኋላ አብሹን ተቀባውና ቁስሉ መነፍረቁ አይቀርም ያው ወሻላ ሊቆረጥ ይችላል እግዚአብሔር ከረዳ። ይሄ ደግሞ የደቡብ ሱዳን ቅባት ነው ካብሹ በኋላ ነው የምትጠቀመው። ይሄ ባረዛፍ ነው ማታ ማታ አንድ አንድ እግር በየቀኑ ትታጠና ተኛለ እግዚአብሔር ከረዳ ሞተ ልታድር ትችላለህ። ያስቀዝን ይችላል ዳይፐር ጋር ይገድ አለ አራሱ ቀ ዳይፐር ታረጋለ ከዛ በኋላ ያው መተኛት ነው። እግዚአብሔር ከረዳ ልትሞት ትችላለ ደርቀ ዘዋል ጋር ላይ ልትሞት ትችላለ። ሞርቴ ነው አጣ ሞርቴ ቆሺ ግን ከብሩ ላይ መልስ የለም ተ የሞርቴ ሰፈር ዚራውን ወደዚህ በዚህ በጠዋት ከንቅልፍ ይቀስቅሶ ድርዋ ተጠቀመ ጋሽ ድርብ ልጅ ደስ ይበል ደርሰናል ነው
እንግዲህ ሰው ይስፈገይ ይፈራለው አዩ አረቂ ነገር ይኖራል አረቂ ምን ሆነ ነው አረ በል ባክና አንግቡ ማሚ አረ ማሚ ወይኔ ወይኔ ነሽ ግቡ ግቡ ማታ ወይ ጫማ ባዶ ቁልፍ የሚቀደኝ ነገር ከበጣ ጫማ ሳላልክ ማሚ ግቡ ይሄ ከነጥ አይኔ ነው ወይስ አንተ ነህ? አንተ መነጽሮት መነጽርሽ መነጽርሽ ነው። እህ? መነጽርሽ ደፋር። ይሄ ደግሞ አላወቅኩሽ መስታይል ነው። ባራ እንደዛ ማለት ፈልግ ያለል መርሶ አንቺን እንደዛ ማለት ፈልግ ያለለም። ለምን ልጅ የታባክ ነገኛት? አንተ ናዚ መንገድ ላይ ስጋ። ይሄ ልጅ የትም መንገድ ላይ እንድትገን ቆቅ ያለች። ባራ እንደዛ ማለት ይቋራ። ስጋ። ማማ ወይኔት ሰርፕራይዝ አረኩሽ አይደለ? ሰርፕራይዝ? አረ ሰርፕራይዝ አይደለም። ይሄማ ፕሪዘፉ ነው።